هلو هاي اندي ناتشو زاري بدقامي بلي لاسرا وين بلي لا فيديو تقرينتنا زاري ما قرب اللاتشو سيمبل ناك اللال متو تبسا سرانو ولاتشن ميراسا چن نو مسارو ني ميراسي نو مسارا اللاتشو ني ببيتي مسارو نك اللالو نو ما ساياتشو نان تي راساتشو مسرا چلا اللاتشو من مندالين ينديت اندي مسارا عبرن من اعلن እሺ እዚህ ጋር ያሉትን ነገሮች ገልጻለሁ 3 ኩባያ ስጋ ለኝ ስጋቹ በደንብና አሪፍ አርጋቹ ቁረጡ በደንብ አርጋቹ ከተፉ ይቀርታ እና አጠቡ በደንብ አርጋቹ ኳሊቲ ስጋ ተጠቀሙ 2 ኩባያ ቲማቲም አለኝ ፍሬሽ 1 ኩባያ ሽንኩርት አለኝ ዘይት አለኝ ነጭ ሽንኩርት አለኝ ቅቤ ያስፈልገናል ጨው ያስፈልገናል ውሃ እንደፈልጋችሁ መረቅ ያለው ነገር ከሰራችሁ ያስፈልጋችኋል መረቅ ከሌለው ደረቅ ከሆነ ውሃ ያስፈልጋችሁም ወደ አሰራሩ እንሄዳለን እሺ መጥበሻ ወይም ድስት ላላችሁ ከዛ ተጠብሳላችሁ ስጋችሁን መጀመሪያ ተጠብሳላችሁ ሲምፕል እና ቀላል ጥብስ ነው የሚሰራላችሁ ትወዱታላችሁ ቀጣዩን አብረን እናያለን እሺ ሁላችሁ የተጠበሰ እዚህ ጋር ደርሰናል ዘይት እንጨምራለን ሲምፕል ነው የምንሰራው ብያችኋለሁ ቲማቲማችንን እንጨምራለን እርዳችንን እንጨምራለን እኔ ቅቤ አሁን ነው የምጨምረው ለምን አብሮ እንዲጠበስ ቅቤ እንጨምራለን ከዛ ነው ይሄንን እንጠብሳለን ማለት ነው አብረና ዋህዳለን ምርጥና አሪፍ ይመጣልና ስጋቹ ግን ጥሩ ስጋ ተጠቀሙ ኳሊቲ ስጋ ከተጠቀማችሁ አሪፍ ጥብስ ይመጣላችኋል ሲምፕልና ቀላል ጥብስ ነው የሚሰራላችሁ እንጠብሳለን 5-6 ደቂቃ ከዛ ቀጣዩን አብረና ያሉ እሺ ይኸውላችሁ ለዚህ ተጠብሶ እዚህ ጋር ደርሰናል ሽንኩርት እንጨምራለን ጨው እንጨምራለን ከዛ እንጠብሰዋለን ይሄን አብረን ከዛ ከአስር ደቂቃ በኋላ ተመልሰን እናየዋለን ማለት ነው ከፈለጋችሁ ውሃ መጨመር ይችላላችሁ እኔ አልሄድም ቲማቲም ውሃ ሰጥቶኛል እናንተ ግን መረቅ ከፈለጋችሁ መጨመር ይችላላችሁ እንጠብሳለን እንደዚህ ቀጣዩን አብረን እናያለን እሺ ሁላችሁ እንዴት እንደሚያምር ይኸው ምርጥ ሆኖ ዋው አያችሁ ብሉኝ ብሉኝ ይላል አሁን ምንድነው በጠረጴዛ ዙሪያ ቃሪያ ከላይ መጨመር ይችላላችሁ እኔ ለብቻ ነው የምበላው ቃሪያ እናንተ ጨምራችሁ መመገብ ትችላላችሁ ቺሊ እኔ አልሄድም በጠረጴዛ ዙሪያ እንገናኛለን ጋዛችሁን ታጠፋላችሁ በጣም ምርጥና አሪፍ ጥብስ ነው ይኸው ሲያምር ሲምፕል ቀላል የሆነ ጥብስ ነው በጠረጴዛ ዙሪያ እንገናኛለን እሺ ይኸውላችሁ በጣም ምርጥ ሲምፕል ቀላል የሆነ ነው የሰራውላችሁ ጥብስ ነው በቀላሉ የምትሰሩት ማለት ነው ግን ስጋችሁ ጥሩ ስጋ መሆን አለበት እንደዚህ ቶሎ የሚደርስ ስጋ ስትሰሩ የዛሬ ቪዲዮ ይሄ ነበር ሲምፕል እና ቀላል የሆነ ጥብስ ይሄን ይመስል ነበረ በሌላ ቪዲዮ እስከምንገናኝ ለዛሬ ነው ቪዲዮን ሼር አድርጉ ላይክ አድርጉ ሰብስክራይብ አድርጉ ለደጋፊዎች አመሰግናችኋለሁ ሲምፕል እና ቀላል ጥብስ ይሄን ይመስላል እኔ ራሴን የሰራውላችሁ እናንተም የራሳችሁ መስራት ትችላላችሁ ይህን ቪዲዮ ሞክሩት ስሩት ስሩና ተመገቡ ቻው